ጤና ይስጥልኝ። ይህ የዋዜማ ለቸኮለ ዜና ነው። ከዜናዎቹ ጋር ኢዮብ ተስፋዬ ነኝ። አብራችሁን ቆዩ። ትናንት ምሽት በባህር ዳር ከተማ ቀበሌ 16 ቤዛ ብዙሃን ትምህርት ቤት አቅራቢያ የእጅ ቦምብ እንደተወረወረ ዋዜማ ከነዋሪዎች ሰምታለች። ሆኖም በቦምብ ፍንዳታው በሰዎች ወይም ንብረት ላይ ስለደረሰው ጉዳት ዋዜማ ለጊዜው ማረጋገጥ አልቻለችም። ማክሰኞ ሌሊት ማርዘነብ ተብሎ በሚጠራው ሰፈር በደረሰ ሌላ የእጅ ቦምብ ፍንዳታ የበርካታ ቤቶች በሮችና የመስኮት መስታወቶች መሰባበራቸውንና በሰዎች ላይ ጉዳት ማድረሳቸውን ዋዜማ ተረድታለች። በተመሳሳይ ቀን ረፋድ ገደማ በኃይሌ ገብረስላሴና በካቶሊክ ትምህርት ቤቶች አጠገብ በተጣለ ሌላ የእጅ ቦምብ አንዲት መምህር ከነ ልጇ ከባድ አካል ጉዳት እንደደረሰባት ነዋሪዎች ለዋዜማ ገልጸዋል። በከተማዋ በተከታታይ ለደረሱት የቦምብ ፍንዳታዎች እስካሁን ኃላፊነቱን የወሰደ አካል የለም። ሰሞኑን በተደጋጋሚ በደረሱት የቦምብ ፍንዳታዎች ሳቢያ ወላጆች ልጆቻቸውን ወደ ትምህርት ቤት ለመላክ መቸገራቸውንም ዋዜማ ተረድታለች። የፓሪስ ክለብ አበዳሪዎች ቡድን የኢትዮጵያ መንግስትና አበዳሪዎቹ አገራት የአገሪቱን የብድር መክፈያ ጊዜ ለማራዘም በቅርቡ የደረሱበትን ስምምነት እንደሚያደንቅ አስታውቋል። የብድር መክፈያ ጊዜውን የማራዘሙ ስምምነት የተደረሰው ፈረንሳይና ቻይና በሊቀመንበርነት በሚመሩት የአበዳሪ አገራት ኮሚቴ አስተባባሪነት እንደሆነ ቡድኑ ገልጧል። የኢትዮጵያ መንግስትና ዋና ዋና አበዳሪ አገራት ከሳምንት በፊት የደረሱበት ስምምነት አገሪቱ በተያዘው የፈረንጆች ዓመትና በቀጣይ የፈረንጆች ዓመት የብድር ክፍያ እፎይታ እንድታገኝ የሚያስችላት ነው። በዋናው የብድር መክፈያ ጊዜ ሽግሽግ ላይ የሚደረገው ውይይት የኢትዮጵያ መንግስትና ዓለም አቀፉ የገንዘብ ድርጅት በአዲስ ብድር ላይ የጀመሩትን ድርድር ሲቋጩ እንደሚጀመር የፓሪስ ክለብ አበዳሪ አገራት ስብሰባ ጨምሮ ገልጧል። ጠቅላይ ሚኒስትር አብይ 28ኛውን የተባበሩት መንግስታት ድርጅት ተመድ የአየር ንብረት ለውጥ ጉባኤን ከዛሬ ጀምሮ በምታስተናግደው ዱባይ ተገኝተዋል። የተመድ የአየር ንብረት ለውጥ ጉባኤ የ200 ሀገራት መሪዎች፣ ከፍተኛ ልዑካን ቡድኖች፣ ሲቪል ማህበራትና የግሉ ዘርፍ ተወካዮች በሚገኙበት ዛሬ ዱባይ ውስጥ በተባበሩት አረብ ኤምሬቶች ሊቀመንበርነት ይጀመራል። ለሁለት ሳምንት የሚዘልቀው ይኸው ጉባኤ የዓለም ሀገራት ታዳሽ ካልሆኑ የኃይል ምንጮች ወደ ታዳሽ የኃይል ምንጮች በፍጥነት ሊሸጋገሩ የሚችሉበትን እቅድ እንደሚነድፍ ይጠበቃል። የሀገራት የካርበን ልቀት መጠን፣ ታዳሽ ካልሆኑ የኃይል ምንጮች የመውጣት ቃል ኪዳኖችና የበለጸጉ ሀገራት ለታዳጊ ሀገራት መክፈል ያለባቸው የአየር ንብረት ለውጥ የጉዳት ካሳ ዋናዎቹ የጉባኤው አጀንዳዎች እንደሚሆኑ ተገልጧል። የሀገራት መሪዎች በዋናነት የሚሳተፉበት ጉባኤ አርብና ቅዳሜ ይካሄዳል። በሶማሌ ክልል እንደ አዲስ በተቀሰቀሰው የኮሌራ ወረርሽኝ በሁለት ሳምንት ውስጥ ብቻ 23 ሰዎች መሞታቸውንና 772 ሰዎች በበሽታው መያዛቸውን ዓለም አቀፉ የሕፃናት ነፍስ አድን ድርጅት አስታውቋል። በክልሉ ወረርሽኙ ከፍተኛ ጉዳት ባደረሰበት ቀላፎ ወረዳ በበሽታው መያዛቸው ከተረጋገጠ ሰዎች መካከል 80 በመቶዎቹ እድሜያቸው ከአምስት ዓመት በታች እንደሆኑ ድርጅቱ ገልጧል። ድርጅቱ በክልሉ የተከሰተው የጎርፍ መጥለቅለቅ፣ መሰረታዊ የንጽህና አገልግሎት አለመኖርና የውሃ ማጣሪያ ጣቢያዎች በጎርፉ የተጎዱ መሆኑ ለወረርሽኙ መስፋፋት ምክንያት መሆናቸውን ጠቅሷል። የኢትዮጵያ የአደጋ ስጋት ኮሚሽን ኮሚሽነር ሽፈራው ተክለማርያምና በኢትዮጵያ የተመድ ሰብአዊ ጉዳዮች ማስተባበሪያ ቢሮ ኃላፊ ዶክተር ራሚዝ አላክባሮቭ ትላንት ባወጡት መግለጫ በሶማሌ ክልል በጎርፉ ከተፈናቀሉት 500 ሺህ ነዋሪዎች እስካሁን እርዳታ ያገኙት 10 በመቶዎቹ ብቻ እንደሆኑ ገልጠዋል። የአሜሪካ የታችኛው ሕግ አውጪ ምክር ቤት የውጭ ጉዳይ ንዑስ ኮሚቴ በኢትዮጵያ ወቅታዊ ሁኔታ ላይ ዛሬ ምክክር ያደርጋል። ምክክሩ በኢትዮጵያ በአሁኑ ወቅት በሚታዩ ተስፋና ስጋቶች እንዲሁም አሜሪካ ኢትዮጵያ ላይ በምትከተለው ፖሊሲ ዙሪያ ያተኮረ እንደሆነ ምክር ቤቱ ባሰራጨው መረጃ ገልጧል። ለንዑስ ኮሚቴው በጉዳዩ ላይ ምስክርነታቸው እንዲሰጡ የተጋበዙት በአፍሪካ ቀንድ የአሜሪካ ልዩ ልዑክ ማይክ ሀመርና በአሜሪካ ዓለም አቀፍ ተራድኦ ድርጅት USAID የአፍሪካ ቢሮ ረዳት ኃላፊ ቴይለር ቤከልማን ናቸው። 10 ኤርትራውያን ባለፈው ነሐሴ በካናዳ ካልጋሪ ከተማ በኤርትራ መንግስት ደጋፊዎችና ተቃዋሚዎች መካከል ከተፈጠረው የቡድን ጠብ ጋር በተያያዘ ባለፈው ማክሰኞ ክስ እንደተመሰረተባቸው የካናዳ ዜና ምንጮች ዘግበዋል። ክስ የተመሰረተባቸው ኤርትራውያን በወቅቱ በካናዳ የኤርትራውያን ማህበረሰብ አባላት ባዘጋጇቸው ሁለት ዝግጅቶች ላይ የታለመና የታቀደ ጥቃት ለማድረስ አቅደው የነበሩ መሆናቸውን የከተማዋ ፖሊስ መግለጡን ዘገባዎቹ ጠቅሰዋል። ፖሊስ ከውከቱ ጋር በተያያዘ እድሜያቸው ከ20 እስከ 40
የሚሆኑ 10 ኤርትራውያን ላይ ክስ የመሰረተው የመሳሪያ ጥቃት በመፈጸምና ለአደገኛ ዓላማ የጦር መሳሪያ በመያዝ ወንጀሎች እንደሆነ ዘገባዎቹ አመላክተዋል። የከተማዋ ፖሊስ ክሱን የመሰረተው በ50 ኤርትራውያን ላይ ምርመራ ሲያደርግ ከቆየ በኋላ እንደሆነም ተገልጧል። ክስ የተመሰረተባቸው ኤርትራውያን የመንግስት ደጋፊ ወይም ተቃዋሚ ስለመሆናቸው ዘገባዎቹ አልጠቀሱም። ለለቱ ያዝናቸው የዋዜማ ለቸኮለ ዜናዎቻችን እነዚህ ነበሩ። ተጨማሪ የዋዜማ ዜናዎችን ዋዜማ ራዲዮ ብላችሁ በማህበራዊ ገጾቻችን ላይ ታገኛላችሁ። ጤና ይስጥልኝ።